سلام سلام تملكاتوش بزي فيديو expression statement نا comment بسي شارب نعلن statement مي بالو معنن يوم بس مي كولن ميا بك علين statement بالال لمسالي زيقا double temperature إلال temperature is equal to 42.05 زن سمي كولن سمي كولن سمي كولن زيقا ندال من دناتو statement بالال ويم سي شارب statement بالال لمسالي إهن يو statement نو قل من دنو مي سراو سراو من دنو functionu double temperature ma variable declaration maletno temperature yetebale variable in declare aragal weyim demo temperature yetebale ye memory location in weyim ye memory botan min yaragal reserve yasqemmatal maletno then basqemmato variable lay min aragal value ጫንበት ወይም value assign አደረግንበት እዚህኛው ሁለተኛው ላይ 42.05 የተባለ variable value ማን ላይ assign አረግን temperature የተባለ variable ላይ assign አረግን ማለት ነው ስለዚህ ይሄኛው assignment ይባላል assignment statement ይባላል እዚህ ጋር ደግሞ int age is equal to 21 ይላል declarationም assignmentም አንድ ላይ ሰራን assignment ማለት valueን ለvariable መስጠት ማለት ነው ለምስ በ assignment operator تتقمن ይሄ statement ይባላል ማለት ነው expression ደግሞ የምንለው operand እና operator አንድ ላይ ሲመጡ ወይም operand ብቻውን ሲመጣ expression ይባላል መጀመሪያ operand ምን ማለት እንደሆነ operand ማለት value ያለው variable ማለት ነው ለምሳሌ እዚህ ጋር value ያለው variable ማለት ነው temperature temperature ማን አለው ይሄ value አለው ስለዚህ operand እንለዋለን value ራሱ ምን ይባላል literally ይባላል ቫልዩ ሊተራሊ ይባላል ቫልዩ የተቀመጠበት ቫሪያብል ደግሞ ኦፔራንድ ይባላል ስለዚህ ሁለቱ አብረው ሲመጡ ምን ይሆናል ኤክስፕሬሽን ይባላል ቫልዩ ብቻውንም ኤክስፕሬሽን ማለት እንችላለን ግን ብዙ ጊዜ ኤክስፕሬሽን የሚባለው ቫልዩ ያለው ኦፔራንድ ነው ለምሳሌ እዚህ ጋር ኤጅ ፕላስ ማርክ ይሄ ሁለቱ ኦፔራንድ ናቸው መሃላቸው ላይ ምን ተጠቀሙ ኦፕሬተር ተጠቀሙ አርቲሜቲክ ኦፕሬተርን ተጠቀሙ ስለዚህ እነዚህ ምን ይባላል ኤክስፕሬሽን ይባላል እዚህ ጋር ደግሞ ቫልዩ ብቻ ወይም ሊትራል ብቻ ነው እሱም ኤክስፕሬሽን ይባላል ማለት ነው ወደ ኮሜንት እንምጣ ኮሜንት ማለት በማንኛውም ፕሮግራሚንግ ላንጉዌጅ ስለ ኮዳችን ዲቴል ዲስክሪፕሽን ወይም ደግሞ ተጨማሪ መረጃ ለአንባቢያችን ተጨማሪ መረጃ መስጠት ማለት ኮሜንት ይባላል ሶስት አይነት ኮሜንቶች አሉ በሲ ሻርፕ የመጀመሪያው ሲንግል ላይን ኮሜንት ይባላል አንድ ላይን ብቻ አንድ መስመር ብቻ ለመጻፍ የሚያገለግል አንድ መስመር ዲስክሪፕሽን ለምሳሌ ስለዚህ ይሄ ላይን ምንድነው ስራው this is an expression ሚለውን ቴክስት ዲስፕሌይ ማድረግ ነው አይደል prints statement አቃ ስለዚህ ይሄንን ከጻፍኩላችሁ ምን ይላል prints statement ስለዚህ ይሄ ነገር የሆነ ነገር print ነው ማለት statement የሆነ statementን print ነው የሚያረገው ብላችሁ ትረዳላችሁ ማለት ነው እዚህ ጋር ደግሞ ለምሳሌ እንዲህ ብዬ አሁንም backslash ያስፈልጋል ግዴታ ነው backslash ከሌለ ኮምፓይለሩ እንደ ኮሜንት አይቆጥረውም ኮሜንቶች ኤክስኪዩት አይደረጉም ኤረር አያመጡም unless ይሄንን ነገር ካልተዋጩት በስተቀር ይሄ variable declaration ምክንያቱም ይሄ variable declaration ነው አይደለ ስለዚህ ይሄን ዲቴል ለማስጠስ ፈልግ variable declaration አልኩት ግን እዚህ ጋር ቀይ ያሰመረበት ለምን የኮሜንት ምልክት አላስገባው የኮሜንት ምልክት ስታስገባው ቀዩ ይጠፋል ኤረር የለውም ማለት ነው እዚህ variable declaration ነው ይሄ ወይም ደግሞ እዚህ ጋር ከመስመሮቹ ላይ እዚህ ጋር መጨረሻ ላይ እንዲማረክ ትችላላችሁ ለምሳሌ ይሄ ምንድነው the entry point of c sharp program አሁንም ይሄ ኮሜንት ነው ሲንግል ላይን ኮሜንት ይባላል ማልቲ ላይን ኮሜንት የሚባለው ደግሞ አጠር ያለ ኮሜንት ወይም ረዘም ያለ ኮሜንት ለመጻፍ ሲፈልግ አንድ ባክስላሽ ገዛ ስታር ዘን አሁን ስታር ዘን ባክስላሽ ይዘጋል ይሄ ማልቲ ላይን ኮሜንት ይባላል ስለዚህ እዚ ውስጥ መሃል ላይ የፈለግነውን ነገር መጻፍ እንችላለን እዚ ውስጥ ለምሳሌ መሃል ላይ ነኝ አይደል ያለው this is a comment እዚ ጋር ተከፈተ እዚኛው ላይ ዘጋሁት ይሄኛው ኦፕሽን አለው በታጠፉትም ችግር የለው ስለዚህ በዚህ መዘጋት አለበት በዚህ መከፈት አለበት ይሄ ማልቲ ላይን ኮሜንት ነው ብዙ ኮሜንት መጻፍ ትችላላችሁ ማለት ነው ይሄኛው ግን አንድ ላይን ነው ኢንተር ብለው አያችሁት አዲስ ላይን ነው ኤረር ይመጣል ምንም ነገር ስለሌለው ማለት ነው ቀያ ያሰመረበት ወይም ደግሞ እንዴት ስትሉት ምን ይሆናል ሲንግል ላይን ኮሜንት ይሆናል
ሶስተኛው XML documentation comment ይባላል። ይሄኛው የኮሜንት ታይፕ ብዙ ጊዜ የሚሰጠው ከኮዱ መጀመሪያ ላይ በሶስት backslash then summary ትሉታላችሁ። summary ያያችሁት enter enter ብዬ ስወርድ ራሱ እነዚህ ነገሮች ያስቀምጣል። then እዚህ ጋር this is a code written to study expression and statement in C sharp individual. ስለዚህ ይሄ summary comment ይባላል ማለት ነው። ተመልካቾች በዚህ ቪዲዮ statement expression እና comment አይተናል። subscribe like share ማድረጋችሁን አትርሱ። bye bye ciao